Mimbertube. ተመልሰናል የተወዳችሁ ተመልካቾቻችን። በመከታተል ላይ የምትገኙት በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ ለእናንተ እየቀረበ የሚገኘውን እሴቶቻችን የተሰኘውን ፕሮግራማችንን ነው። ካፍታ ቆይታ በፊት ስናነሳው የነበረው እሴት ወይም ደግሞ ስድቅን በመጠኑም ቢሆን ለመዳሰስ ሞከረናል። ስድቅ የሚባለው ስነ ምግባር አሁን እንዴት ሊዋሃደን ይችላል? ወደ ህይወታችን እንዴት መምጣት እንችላለን? ምን አይነት ቴክኒኮች እንጠቀም? አለመኖሩ ደግሞ ማህበረሰባዊ መበላሸትን እንዴት ያስከትላል? የሚሉ ሀሳቦችን ወደ መቋጨት እንሄዳለን ማለት ነው። መርሐባ ኡስታዝ። የሚገርመው እስካሁን ያነሳኋቸውን ሀሳቦች እስኪ ከሷሊሆቻችን የአንደኛውን ሷሊህ የመሐመድ ብን ሲሪንን አንድ ገጠመኝ ላንሳና ምንድነው አስድቁ ሙዋፈቀቱ ልሐቂ ፊስሪ ወልዓላንያ ይባል። ስድቅ ማለት ከሐቅ ጋር የገጠምን መሆን ነው፣ በውስጣችንም በውጫችንም። መሐመድ ብን ሲሪን ረዲየላሁ ዐንሁ ትላንት ባለፈው ሳምንት አንስቻለሁ። ሚን አውሳጥ ታቢዒን ናቸው። ከመካከለኛው የጠበቃ የታቢዒ ግሩፕ ውስጥ ናቸው ብያለው። በ181 ዓመተ ሂጅራ አካባቢ በስራ ላይ ያረፉ ታላቅ ታባዒ ናቸው። ታላቅ ዓሊም ናቸው። በጣም አላህን አቢድ ናቸው። ወሪዕ ናቸው። ወርዕ አላቸው በጣም እና በዘገባቸውም ሲቃ ናቸው። ታማኝ ናቸው። እና ትንሽ ንግድ ቢጤ ይሞክራሉ። ምክንያቱም ስለ እውነተኝነት ስናነሳ ከንግድ ጋር ልናያይዘው ይገባል። ከሙዓመላ ጋር ከስራ ግንኙነት ጋር ማለት ነው። ስራ ገበታ ላይ በአግባቡ ተገኝተ ሳታገለግል፣ ሷዲቅ ሆነ ሳታገለግል የምታገኘው ደሞዝ ዒባዳህን ተቀባይነት አደጋ ላይ ይጥለዋል። hatta ወንጀልም ይሆናል። ሐላል ከስፍ ብለን ልንጠቅስ አንችልም። ገበያ ሄደህ ሰው በርበሬ ብሎ እየገዛህ አንተ ድንጋይ ፈጭተህ እየሸጥክለት ከሆነ ስድቅ ይጎልሃል። ስለዚህ በሙዓመላ ከአላህ ጋር ግንኙነት አለ፣ ከማህበረሰቡ ጋር ግንኙነት አለ። አንተ ጥሩ ባሪያ ብትሆን እንኳን የእሱን ፍጡሮች ሐቅ እስካልጠበቅክ ድረስ የፍጡሮቹን ባህሪ ደግሞ ሐቅ ደግሞ የምጠብቀው ሷዲቅ ሆነ ነው፣ ስድቅ ሲኖርህ ነው። እና እስኪ የእሳቸውን አንድ ገጠመኝ ላንሳ። መሐመድ ብን ሲሪን ንግዱ ዓለም ገቡ እና ዘይት ተበደሩ ለመቸርቸር። ዘይት ተበደሩ አምጥተው ማታ እንግዲህ ማሰራው ያን ስልቻ ነው። ስልቻውን እንግዲህ ጠዋት ላይ ከሱብሂ በኋላ ቶሎ ወደ ስራው ለመግባት ማታ ላይ ፈተውት አድረዋል። ሱብሂ ተሰግዶ ወደ ስራ ለመግባት ዘይቱን ሲቀንሱት ከውስጥ የሞተች አይጥ ትወጣለች። እኔ ጋ ነው የገባው ማታ ከፈታሁት በኋላ ወይስ ከገዛሁት ነጋዴ ጋር ገብታ ነበር? እርግጠኛ አይደለም። ማታ ሳይፈቱት ኖሮ አሁን ሲፈቱት እና ሲገለብጡት ቢገኝ ኖሮ ከዛው ነው ያገኙት ብሎ እርግጠኛ ይሆናል። ስለዚህ በሸሪዓችን ደግሞ ግልጽ የሆነ አቋም አለ። ፈሳሽ የሆነ ቅቤ ውስጥ ዘይት ውስጥ አይጥ ገብታ ከተገኘች ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ድፉት ነው። የረጋ ከሆነ ዙሪያውን ቀፋችሁ አይጡ ጭምር ጣሉትና ተጠቀሙት ነው የተባለ። ስለዚህ ያ ፈሳሽ ነገር ስለሆነ ለሳቸው ሊጠቀሙት አይችሉም፣ ብሎም ገበያም ሊያወጡት አይችሉም። ሸሪዓው ነው። አሁን እዚህ ጋር ሲድቃቸውን ተመልከቱ። አስድቁ ማአላህ አስድቅ ማአል ኸልቅ ሊመጣ ነው። ከአላህ ጋር ባላቸው ግንኙነት እውነተኛ ሆኑ። ስለዚህ ለአላህ ባሪያዎቹም ለአላህ ፍጡራኖቹም ለግብይት የሚያመጡት ነገር ሲድቅን ወይም እውነተኝነትን መሰረት ያደረገ መሆን ሊኖርበት ነው። አለልአቀል እኮ ያችን የሞተች አይጥ ዞር አድርጎ አምጥቶ ቢሸጥ ማንም ያውቀው ሰው የለም። ምን ከለከላቸው? ከአላህ ጋር ያላቸው ግንኙነት። ከአላህ ጋር ያላቸው ግንኙነት ምን ላይ ተመሰረተ? ሲድቅ ላይ ተመሰረተ። ስለዚህ ከአላህ ጋር ያለን ግንኙነት አላህ ያግራልን፣ ሲድቅ ላይ ሲመሰረት ከፍጡራን ጋር የሚኖረንም ግንኙነት ሲድቅ ላይ የተመሰረተ ይሆናል ማለት ነው። ከዚያ የሚገርማችሁ በቃ ደፉት። ስለዚህ ሳይሸጡ ጋር አበዳሪያቸው
መክፈያ ጊዜው ደርሶ ገንዘብ ብሎ ሲመጣ የገጠማቸውን ነገር ነገሩት። ያው የነጋዴ አእምሮ ነው። ከሰሳቸው ሄደው ታሰሩ። መክፈል እስኪችሉ ድረስ ታሰሩ። ከዚያ የሚገርመው የማረሚያ ቤቱ ኃላፊ አኽላቃቸውን ሲያይ ቀን ላይ ይጾማሉ፣ ይሰግዳሉ፣ ቁርአን ይቀራሉ፣ አዝካር ላይ ናቸው። በቃ እንዲህ ውዳቂ የሆነ ነገር ላይ አያያቸውም። ስለዚህ እሳቸውን እዚያ ወንጀለኛ ሰዎች መሀል ማሳደሩ ለአእምሮ ከበደው እና ያ ሼህ አላቸው፣ ቀን ቀን መጥተው እዚህ ዋሉ፣ ማታ ማታ ቤቶ አድረው ይምጡ አላቸው። ወንጀል ልሰራ ነው አሉት። ከተባበርኩ አብረን ወንጀል ልንሰራ ነው አሉት። ምክንያቱም እኔ ቤቴ ሄጄ ካደርኩኝ ተበድሬው ያልከፈልኩት ሰውዬ እንደ ተበደለ ያስባል። ፍትህ ከሌለ ደግሞ ይሄ ማህበረሰብ የእሴት ጉዳይ መጣ፣ ይሄ ማህበረሰብ ሊወድቅ ነው። ስለዚህ አላህን ፍራ ተመለስ አሉት። አላህን ፍራ ተመለስ። ያሁን ከፍቅር የመነጨ ነው፣ ከአክብሮት የመነጨ ነው እያቀረበ ያለው ሀሳብ። ማን ይጠላል እንደዚህ? ማንም አይጠላም። አሁን በዘመናችን ላይ ይሄ ነገር የዋህ ነገር ነው የሚሆነው። ምክንያቱም ብዙዎቹ ጋር ያለው ነገር ይታወቃል። አሁን ባለስልጣን ብለኸው፣ ባለሀብት ብለኸው ሰው በድሎ እስር ቤት ቢገባ እስር ቤት የሚያድሩ ሰዎች እንግዲህ አላህ ነው የሚያውቃቸው። አሁን ለመሐመድ ብን ሲሪን የተሰጠ እድል ብዙዎች በዚህ ዘመን እንደሚጠቀሙበት ይታወቃል። ግን እሳቸው ወንጀል ልሰራ ነው፣ ከፈቀድኩልህ ተባባሪ ልሆን ነው፣ አላህን ፍራ ተመለስ ነው ያሉት። በኋላ በጣም የገረመው እስር ቤት ቆዩ መክፈል እስኪችሉ ድረስ። በኋላ አነስ ብን ማሊክ ረዲየላሁ ዐንሁ ነቢዩን ዐለይሂ ሰላቱ ወሰላም ለአስር ዓመት ያገለገሏቸው የካደሟቸው ሶሓባ ሲሞቱ ወስያ ይናገራሉ። እዚያ ወስያቸው ላይ ምንድን ነው? ጀናዛዬን አጥቦ የሚከፍነኝ መሐመድ ብን ሲሪን እንጂ ሌላ ሰው እንዳይሆነ። መሐመድ ብን ሲሪን የት ነው ያሉት? እስር ቤት ነው ያሉት። ከዚያ ወስያቸው በሙስሊሙ ማህበረሰብ ወስያ ማስፈጸም ዋጋ የሚሰጠው ነገር ነው እና ወስያው መጥቶ ለማረሚያ ቤት ኃላፊው ይነገረዋል። እዚያ በቃ ደስ ብሎት መጣ፣ ምክንያቱም እሳቸውን ከተቋም ማስወጫ አገኘው ብሎ። ከዚያ የሼህ እንደዚህ አይነት ወስያ አለ ፈጽሙ አላቸው። እሺ ብለው ወስያውን ለመፈጸም ሄደው ጀናዛ አጥበው ከፍነው ከሰገዱባቸው በኋላ ሲመለሱ በስራ መንገድ ዳር ቤታቸው አለ። እግረ መንገዶት ግቡና ቤተሰቦችን ሰላም ብሎ ይውጡ። አይ ከወህኒ ቤት እንደወጣ የተፈቀደልኝ ወስያውን ለማስፈጸም ነው። በዚህ መሀል ቤተሰቤ ጋር ብገባ አበዳሬን አስቀይመዋለሁ። ፍትህ እንዳጣ ይሰማዋል፣ እንደተዘለመ እንደተበደለ ይሰማዋል ሲሉ ችግር ወዛ ውስጥ እንኳን እያሉ እሴታቸውን ሳይጥሱ ሲድቃቸውን ሲጠብቁ ስራ ላይ ያላቸውን ሲድቅ ሲጠብቁ እናያለን። ሱብሃነላህ። ስለዚህ እንደ ማን እንስራ ብንል እንደ ነቢዩ ልንል እንችላለን፣ እንደ ሷሊሆቻችን ልንል የምንችልባቸው ብዙ ነሙዘጆች፣ ሞዴሎች፣ አርአያዎች፣ ተምሳሌቶች አሉን። በተመሳሳይ ነቢዩ ዓለይሂ ሰላቱ ወሰላም ገበያ ሄደው በተለይ ገበያ ላይ ምክንያቱም ብዙ ሙስሊም ማህበረሰብ ንግድ ላይ ነው የተሳተፈው እና ንግድ ላይ የምታየው ነገር ጥሩ ካልሆነ የእስላምንም ክብር የሚነካ ነገር ሊኖር ይችላል እና በግልጽ ስንነጋገር ቅቤ ተራ ብትሄድ ንጹህ ቅቤ የማትገዛበት ዘመን ውስጥ ነው ያለ ነው። በርበሬ ተራ ብትሄድ ንጹህ በርበሬ የማትገዛበት ዘመን ውስጥ ነው ያለ ነው። ሽሮ ልትገዛ ብትሄድ ንጹህ ሽሮ የማትገዛበት ዘመን ውስጥ ነው ያለ ነው እና እነዚህ ሁኔታዎች ሙስሊሞች የሚሰሯቸው ከሆነ ደግሞ አደጋው ከፍ ይላል። በቃ ልክ ነጭ ጨርቅ ላይ የምትታይ ጥቁር አው ነገር ማለት ነው። ስለዚህ ሰው ወደ እስልምና እንዳይመጣ ራሱ እንቅፋት ልንሆን እንችላለን። ስለዚህ ሲድቅን ስንተገብር ራሳችን ብቻ ይኖርን ሳይሆን ለሌሎች ወደ እስላም መምጣት ራሱ ሰበብ ልንሆን እንችላለን። ሲድቅን ከራቅ ነው አላህ ይጠብቀን። ሲድቅን እውነተኝነትን የምንርቅ ከሆነስ ራሳችንም እየተበላሸን ነው፣ ሌሎችም ወደ እስልምና ውስጥ እንዳይገቡ እንቅፋት እየሆንን ነው። ስለዚህ ለዚህ ነው አላህ ሱብሓነሁ ወተዓላ ይሄ ምዕራፍ 49 ቁጥር 15 ላይ ምን ይላል? إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا في سبيل الله بأموالهم وأنفسهم أولئك هم الصادقون. ألا إيه من دنو
ምእመናን በአላህና በመልእክተኛው ያመኑ። በአላህና በመልእክተኛው ስናምን የእውነተኝነት ዋጋም ተነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም እውነት ወደሽ ብር ብር በጎ ስራ ማለት ነው ወደ ጀነት ያመራል። እንዲሁም ደግሞ እውነተኛ ተብሎ ተጻፋል። እንግዲህ ስድቅ ብለን የምንቀበለው ነገር ነው። ስለዚህ በዱንያም ዋጋው ጥሩ ነው፣ በአኺራም ዋጋው ጥሩ ነው። ስለዚህ በዚህ በሳቸው ነገር በአላህ ነገር ከዚያም ያልተጠራጠሩ ተብለናል። ከዚያ በገንዘባቸውም በነፍሶቻቸውም በአላህ መንገድ ላይ የሚታገሉ እነሱ እውነተኞች ናቸው ማለት እናያለን። ሐቂቃ እኮ አንድ ሰው እውነት በመናገሩ የሚጎዳው ነገር የለም። እስኪ አህዱ ሷሊሂን ታሪክ እናንሳ። አዎ ይመስላል እንጂ እውነታው ሲታይ እኮ እንኳንስ እውነት ሊጎዳ አይደለም፣ እንደውም ተጠቃሚነታችን ነው ይበረታ። በሁለቱም ዓለም ሚንላህ እንግዲህ ራሳችን የምናገኘው ትልቅ ፈضل አለ። ማከውን ሂደም እዚህ ላይ حق በመናገራችን ተአማኒነታችን ለወደፊት ለምንሰራው ስራ ሁሉ ትልቅ ግራውንድ ነው። እንደውም እናልባት ምሳሌ ልታነሳ ነበር ኡስታዝ። ምሳሌ ላነሳ ነበር ነብዩ አለይሂ ሰላቱ ወሰለም እንግዲህ ሁለት አንድ ከነብዩ ላንሳ አንድ ከ አሁን ገበያ ላይ እንዴት ይገለጻል የሚለው ገበያ ሄዱ። በቆሎ ይሰራል። ከላይ በቆሎ ያምራል ደረቅ ነው። እጃቸውን ከስር ገብተው አዩት። ከቶ ሲያዩ እርጥበት አለ። ማ هذا قلت ምድ አሳበት ሁሰማ ማለት እርጥበት ዝናብ ነክቶት ነው ለማለት ነው። افلا جعلته في اعلاه كي يراه الناس ሰዎች እንዲያዩት ከላይ ለምን ተደርገው ነው? من غشنا فليس منا ያታለለን ሰው ከኛ አይደለም። ስለዚህ ከእውነት ስትወጣ ወዴት ይላል? ወደ ማታለል ወደ አጭበርባሪነት ይላል። ስለዚህ ማጭበርበር ደግሞስ ወደ ውሸት ይወስዳል። ውሸት ደግሞ ወደ ጀሃነም ነው። አላህ ይጠብቀን ነው ወደ ጀሃነም ነው። እሺ በእውነት ደግሞ በታሪካችን እኮ ምናቃጭ ለምሳሌ አህዱ ሷሊሂን ሊገደል ያባረሩት የነበረ ሰው አጠገባቸው ይሮጥ ይመጣና ሊገሉኝ ነው አድኑኝ ይላቸዋል። من منهج المسلم يا ابو بكر الجزائري شيخ ابو بكر الجزائري كتاب لا يوت انه هي اتقابعچو غلبا نبر اذا غلبا وسكبا يلوتال غلبا وس يدو يغبال كذا اسراجوچو بتو عند سو بزي يالفه اون يتال اذا سرتنيتوال يلوتال غلبا وس تنيتوال غلبا وس تنيتوال ايوچونا يقلدوباچو مسلوچو طلو ما سرري انتي مندنو حق ስለተናገርክ እድሜ አታጥርም። ከቱም እድሜ በአላህ እጅ ነው ያለው። ሰህ ስለዋሸህ ደግሞ እድሜ አታስረዝምም። ሰህ እርግጥ ነው የሚደርስብህ ነገር ካለ ፊት ለፊት መናገሩ ሊደርስብህ የሚችለውን መከራ መቋቋም ማትችል ከሆነ ወይም በሚደርስብህ አደጋው አንተንም ቢሰብህ ሊያዳርስ የሚችልና ማትቋቋመው ከሆነ ቀድም እንተባብለ በማዓሪላ በዘዴ መንገር ተብለናል። በተረፈ ለም ያለ ውሸት ውስጥ መግባት ግን የሚገርመው ግን ኡስታዝ ይሄ እንደዚህ አይነት ነገር ውስጥ ምን ገባው ደግሞ ተጨማሪ ጥቅም ለማግበስበስ ሲባልም የሚሆንበት አጋጣሚ አለ። መተዋሸው የሆነ ጥቅም ለማግኘት የሆነ እንትን ለማድረግ እንዲህ ከሆነ ብዙዎቻችን እንደዛ ነው። እንግዲህ አንዳንድ ጊዜ ይባላል አይደል ሰውየው ወፍጮ ቤት አለው እዛ ወፍጮ ቤት ላይ ትርፍ ለማግኘት ሲል ምንድነው የሚያደርገው? በርበሬው ላይ ሸክላ ይፈጭና ይጨምራል ይሸጣል። እንደዛ ያለ በኖርማሉ በስነ ስርዓቱ በርበሬ እየፈጩ ከሚሰሩ ነጋዴዎች የተሻለ ገንዘብ አገኛል። ገንዘብ ያገኛል። እንግዲህ ገንዘብ ስታገኝ ደግሞ ምግብ መጠጥህም የተሻለ ነው የሚሆነው አይደለ? እና ይህ ሰውዬ እንግዲህ በጨረሻ ላይ ምግቡን የሚያጣፍጥበት ቂቤ መግዛት ይፈልግና ይሄዳል። እዛ የሚገዛበት ቦታ ቂቤ ገዝቶ ቤቱ ይመጣል። ያ ቂቤ የሚሸጠው ሰውዬ ደግሞ የተሻለ ትርፍ ለማግኘት ሲል ሙዙን በደንብ አድርጎ እንትን ብሎ ከቂቤው ጋር ቀላቅሎ ይሸጣል። ችግሩ አንዳንዴ እኛ ሌሎች ላይ እንሰራለን እኛም ላይ ደግሞ ይሰራብናል ማለት ነው። ዳፋው ተመልሶ እኛው ጋር ነው የሚመጣው። ከትልቅ ክፍተት ነው ይሄ ደግሞ። አሚን ሌሎችን ማታለላችን ሳይንስን አደጋው እኛም ጋር ጭምር ይመጣልና ይህንን ስሜት ጉዳቱ ከኛ አልፎ ማን ነው ከሌሎች አልፎ እኛም ጋር ሊመጣ ነው። ጊዜያዊ ገንዘቡን ልናገኝ እንችላለን። አሁን ዋሽተን አሁን አጭበርብረን ኤክስፐየር ዴት ያለፈውን እቃ እኮ ላዩ ላይ
እንትን ይመታበትና ይሸጣል። አሁን መርካቶ ላይ ብዙዎች እየተቸገሩ ያሉት ግዚያቸው ያለፈበት የመጠቀሚያ ግዚያቸው ያለፈባቸው ምርቶችን በተደጋጋሚ ይስተዋላል ማለት ነው። ይህ የሲድቅ ማጣት ነው። ስለዚህ ምን ይሆናል? ይሄኛው ሱቅ አንደኛው እንደዚህ ሲያጨበረብር ሲያየው እንዴ ይህ ሰው የጥሎ ሊመነደግ አይደለም እንዴ? እኔም ታዲያ ሌላ ማጭበርበሪያ መንገድ ልፈልግ እንጂ እያለ ሌላ መንገድ ይፈልጋል ማለት ነው። በተለይ ንግድ ላይ ይህ የውሸታምነት እንትን በጣም እየጎላ ነው። ስድቅ ማጣት አለመተማመንን እየፈጠረ ነው። እርስ በርስ አይተማመንም። ይሄ አጭበርብሮኝ ሊሆን ይችላል፣ ዋሽቶኝ ሊሆን ይችላል፣ ደብቆኝ ሊሆን ይችላል፣ እንደዚህ አድርጎኝ ሊሆን ይችላል። በመንግስትና በነጋዴው መካከል የአይጥና የድመት እንትን ነው የሚታየው። አንዱ አንዱን እየደበቀው፣ አንዱ አንዱን ከዚህ አኩኩሉ እየተጨዋወተ ማለት ነው። ስለዚህ አንዱ አንዱን እንዳያምነው በመተማመን ላይ የተመሰረተ ህይወት እንዳንመራ ያደርገናል ማለት ነው። ይህ ደግሞ ትልቅ የእሴት ማጣት ነው። ይህ በሆነ ቅጽበት አንድ ማህበረሰብ ወደታች ተንኮታክቶ ለመውደቅ ምንም የሚያግደው ነገር የለም። መሬት ነው የሚነካው ማለት ነው። ምናልባት ድንጋዩ ህንፃው ምናምኑ ሊቆለል ይችል ይሆናል፣ ግን ማንነታችን ወርዷል፣ ፈርሷል፣ ተንኮታክቷል። ይህ ትልቅ አደጋ ነው። እስላምም አይፈልገውም፣ ዓለምም አትፈልገውም እንደዚህ አይነትን አሰራር ማለት ነው። በእርግጥ አሁን ያለንበት ዓለም በጠቅላላ በዚህ የተሞላ እንደሆነ መናገር ብንችልም ማለት ነው። ስለዚህ እንደው በስተመጨረሻ እንደው የዛሬ ፕሮግራማችንን ስንቋጨው ኡስታዝ ማንሳት የምፈልገው ስድቅ መቼም ልንደራደርበት የማንችል ጥቅም አለ ተብሎ እየተነገረን ጉዳቱን ብቻ ፈልገን የምንገባበት ሌላ በሽታ ነው። ትልቅ አደጋ ነው። አንድ ሰው ደግሞ አንድ ውሸት ከተናገረ ይሄ ውሸት ሌላ ውሸት ይመዛል፣ ሁለተኛ ውሸት ሶስተኛውን ውሸት ይመዛል። ምክንያቱም ይሄ መሸፈን አለበታ። በቃ ውሸት አይቆምም እኮ አንዴ ከተጀመረ። እውነት አንድ ነው፣ ውሸት ግን ብዙ ነው። 99 ውሸቶች ናቸው፣ አንድ ነው እውነት እኮ ሊኖር የሚችለው። እዛ እውነት ላይ ተመርኩዞ እንዳይሄድ አንድ ውሸት ሲያመጣ ያን ውሸት ለመደበቅ ሲል ሌላ ውሸት ሲያመጣ ያን ውሸት ለመደበቅ ሲል ሌላ ውሸት ሲያመጣ ይሄ ሁሉ የውሸት ጋጋታ ይሆናል። ሰውየው መጨረሻ ላይ ይዕረፍ እንደላሂ ከዛብ ዋሾ ተብሎ ይመዘገባል ማለት ነው። እንደ ግል ብቻ አይደለም ጉዳቱ የሚመጣው፣ ቤተሰብ ላይ ይመጣል። እኛ የሌሎችን ሰዎች ቤተሰቦች እኮ እያታለልን ነው አይደለ? የእኛ ቤተሰብ ላለመታለሉ ምን ማስረጃ አለን? ይሄ ሁሉ አደጋ ነው የሚሆነውና እንደው በስድቅ ላይ ሁላችንም ልንበረታ ይገባል። የተወዳችሁ ተመልካቾቻችን፣ እንግዲህ ስድቅ ላይ ያለን አቋም ምን ያክል ጠንካራ ነው? ላለመዋሸት ስራችን ላይ፣ ተግባራችን ላይ፣ ንያችን ላይ፣ ንግግራችን ላይ ሐቅን ለመጠበቅ ስድቅን ለመተግበር ምን ያክል እየታተር ነው የሚለው ጉዳይ ያሳስበናል። የዛሬው ሙሉ ፕሮግራማችን ያጠነጠነው ስድቅ ላይ ነበረ። እንግዲህ ይህ የስድቅ ባህሪ ሁላችንም ወደ ራሳችን አስገብተ ነው ምድር ላይ ተግብረ ነው ሰዎች በዚህ ምክንያት እኛን ወደውን የያዝነውን መንገድ እስልምናን ወደው የጀነት ባልደረቦች እንዲሆኑ የምናሳጨው እኛው ራሳችንን ማለት ነው። ስለዚህ የዛሬው ደርሳችንን ኢንሻአላህ በአግባቡ እንደምትወዱት ተስፋ እናደርጋለን። ኡስታዛችንን ከልብ እናመሰግናለን። የዛሬው ፕሮግራማችን በዚሁ ይጠናቀቃል። ስትከታተሉ የቆያችሁት እሴቶቻችን የተሰኘውን ፕሮግራማችንን ነው። ይህ ፕሮግራም ተቀናባብሮ ለእናንተ የደረሰው በሚንበር መልቲሚዲያ ፕሮዳክሽን አማካኝነት ነው። የዛሬውን እዚህ ላይ እናጠናቀቃለን። በቀጣይ ፕሮግራም አላህ መልካም ፈቃዱ ከሆነ ሌሎች እሴቶቻችን ሊጠበቁበት የሚገቡ ርዕሰ ጉዳዮች እንደዚሁ አንስተን ወደ እናንተ ማድረሳችንን እንቀጥላለን። ወጀዛኩም ላሁ ኸይር ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። وكل سعادتي أني بمسؤولية أحيا. منبر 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 تيوب منبر تيوب.